እና ያንን ስናደርግ ይሄ ትግል የመጣው ነበርውም ይያልከኝ ነው ትምርት ቤት የሚሰራበት ብር አልነበረኝም ይያልከኝ ነው ምክንያቱም የትግራይ ልማት ማህበር ምን ይሰራ ነበር እነሱ ናቸው አሉት እኛ አይደለንማ አዎ እኛ ከይታም ተሰነ ይሄ በአል ነው እኛ አሁን ሲባል አሉ ሰዎች ከዚህ ከትግራይ ማህፀን ያውጡ ሰዎች እነሱ ትምርት ቤት ይሰሩ የሚል ነገር ምክንያቱም ትምርት ቤት ነው ጥያቄው ትምርት ቤት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ነበረው ይዛን ጊዜ በወቅቱም እንዲረከብ ያደረጉት እኛ ሽማግሌ ሰው እየተናገሩት ከዛ መተው እንዲረከቡ ያደረጉነው ችቦ ነው የውቀት የምናምን ምልክት ስለሆነ የትምርት ምልክት ችቦ ስለሆነ ችቦ እንዲረከቡና ያ ትምርት ቤት እንዲሰራ ነው አረኖ ተሰርቷል አልተሰራም እንደ ተጀመረ አሳውሳለሁ በጣም ዘመናዊ የሆነ ትምርት ቤት በትግራይ እንዳላታውቀው ደደቢት ላይ ነው ያለው እዛ የተመሰረተበት ቦታ ንዛ ሰዎች በጣም በሚያንገበግብ ሁኔታ ነበር የሚናገሩት የመጀመሪያው 7 ወር 9 ሆኖ የመጀመሪያው የመጡበት ቦታ ላይ እሱን ነው ምንሽ ትምርት ቤት እንዳለ በጣም ዘመናዊ የመንግስት ትምርት ቤት ትግራይ ልማት ማህበር የተሰራው በኢፈርት የተሰራው ትምርት ቤት ማለት ነው ደደቢት ላይ አይ ደደቢት ላይ ያው ትግራይ ነው ብዬ ነው አም ቶኪንግ እኛ ደደቢት ነው ያስጎበኘው አዎ ስለዚህ እዛ ትግራይ ውስጥማ በጣም በርካታ ነገር ተሰርቶ ሊሆን ይችላል ኦፍ ኮርስ ተሰርቷል ብዙ ነገሮች አሉ እዛ ቦታ ላይ ግን እነዚህ ሰዎች እንደዛ የሆኑ ኦልሞስት የማልቀስ ያህል የማልቀስ ያህል የተናገሩት ለዛች ቦታ ነው የጎበኘነው ቦታ ያንን ሌላው ትምርት ቤት ያለበት ቦታ ላይ ተጨማሪ ትምርት ቤት ይሰራላል ስለዚህ ይሄ አይ ቲንክ መልካም ነገር ብለን ያሰብነው ይሄንንም ግን ሸራተን ዝግጅቱ ሲካሄድ ያደረግነው ምንድነው ከመሬት ላራሹ ጀምረን ነው የመጣው ትግሉ የህዋት ብቻ አይደለም ከመሬት ላራሹ ነው የለውጡ ንጉሰ ነገስቱ እንትን ያሉት በእነሱ ብቻ እንዳልሆነ የሚታወቅ ተያይዞ ከዛ በኋላ ወታደራዊ መንግስት ተረከበው ስልጣኑን ከዛ እነሱ በረሃ ገቡ እንደዚህ አይነት ሲኩዌንሱን የጠበቀ ስራ ሰርተን ያደረግነው ነው ይሄ ሰራዊት ይቅርታ ህዋትን መውደድ ህዋትን በጣም ማፍቀር መብት ነው ማንንም ሊጠይቀው ይገባም በዚህ እኔም እየጠየቅኩ ያለሁት እሱን አይደለም ቅሬታዎች ስላሉ ነው ህዋትን በመውለድ ከህዋት ጋር ስራ በመስራት አይደለም ቅሬታው እኔም ደግሞ እንደዛ እንዳያስመስልብኝ ብዬ ነው እኔ መውደውን ድርጅት መውደድ መፍትሄ ነው ማንም ሊጠይቀኝ አይችልም አንተም እንደዛው ድርጅቱን መውደድ ማክበር እና ከፈለክም ከሱ ጋር መስራት መብት ነው አሁን ላይ ጉንጉምታዎች ቅሬታዎች እንዳሉ ትረዳለህ ወይም ትሰማለህ ብዬ ነው እና መጠየቅህም ለዛ ነው እንጂ ለምን ውሃትን ወደድከው ለምን አብረህዋ በ40 ዓመትን ሄዳ ሸርብትን ብላ ከበርክ ለምን አብረው ሰራ በሚል አይደለም ነገር ግን አንተ ላይ የሚነሳው ነገር አሁን ከውሃት ጋር አብሮ ነበር አሁንም ደግሞ ለውጡን እንደሚደግፍ ያስመስላል እንጂ ዋትን መውደድ መብት ነው። ክሊርሊ አንድ ነገር እንዲታወቅ እፈልጋለሁ። እኔ ከፓርቲ ጋራ እንትን አይደለሁም። ፓርቲ የሚለው ነገር ከኔ ውስጥ ወይም ደግሞ ከህብረተሰቡ እንትን ቢል የፓርቲ አባል ስለሆን አይደለም። የፓርቲ አባል አይደለሁም። እሱም ባይሆን ግን የኢትዮጵያን እየመራ ያለ መንግስት ከሱ ጋራ ስራ መስራት ብዬ ነው ማስበው። ከሁሉም ጋር ከኢትዮጵያ ውስጥ ኢትዮጵያን እየበራ ያለ መንግስት እኔ የሚመለከተኝ እኔ የምችለውና እኔ የምወደውን ነው ልሰራ የምችለው እንጂ ይሄኛውን አመታችንን ስናከብር ፕሮግራማችንን መራለን ይሄኛውን ስናከብር እንዲያርግልን የሚል ጥያቄ ነበር እሱ እኔን አይመለከትም ይያልኩ ነው ከቢሮዬም ቡና ጋብዤ እንዲወጡ ማድረገው አልሰራም እነሱ አይነት ስራ ግን ኢትዮጵያ ለምትባል ሀገር የሚጠቅም መንገድ ሊሰራ ነው ሲባል እኔ ለመንገድ ለሚሰራ ጉዳይ ባንድራይዝ ከፊት ብቆም በጣም ደስተኛ ነኝ ነገም ተነጎዳይ ማደርገው ነው ስለ እሱ እንድትይ ነው ላይክ ህዋትን ስለወደድክ እንትናን ስለወደድ እንደዚህ የሚለው ነገር አይደለም ኢትዮጵያን ሊያገለግል የሚችል ሰው መራሄ መንግስቱን ያዘው እሱ ከሆነ እኔ ልሰራ የምችለው ነገር መስራት አለብኝ መብቴም ስለሆነ ኢትዮጵያ ለኢትዮጵያ ለመስራት የግድ ኢህአዴግ መሆን የለብኝም ወይም ህዋት ወይም ደግሞ ባዴ ሌላ የፓርቲ አባል መሆን የለብኝም አብዛኛው ሰው የፓርቲ አባል ስላልሆነ ልክ እንደሱ ነው እንደዛ ስለው እንዳልኩ የኢትዮጵያ ህዝብ ሁሉም ለማለት የሚያስችል ጥናት የለኝም ግን ቅሬታ አለው ባለፈው በአደባባዮች ላይ በሰልፍ እንደታየው የቀንጅብ በሚል ባነሮችን ይዞ ሲወጣ ያንተን ፎቶ አለበት ስለዚህ ቅር ብሎታል አኩርፏል ከኛ ጋር አልታመምክም በጥበብ ስም ቢሆን እኛ ጥፍራችን እየተነቀለ እኛ እየተኮላሽን እኛ እየተገረፍን እናንተ
ከዋት ጋር ባለ ጥምረት ኑሯችሁን ገፍታችኋል አይነ ጋር መስሏችሁ ነው እናንተ የቀንድቦች የሚል ባነሮችን በአደባባይ ላይ ይዞቷል ምን ትላለ? እኔ ምልሽ አንዳንድ ጊዜ ይሄ ነገር ትንሽ ቅር ያሰኘኛል እኔ ምክንያቱም መመርመር ያስፈልጋል ምንድነው የሰራው አንደኛ እኔ ልሰራ የምችለው ነገር የመድረክ ስራ ነው የአርት ስራ ነው ልሰራ የምችለው የማዕከላዊ ኮሚቴ ስራ አስፈጻሚ ኮሚቴ አባል የወይ ፓርቲ እንትን የቀበሌ ሊቀመንበር በምርጫ የተመረጡ የዞን አስተዳዳሪ ምናምን አይደለም እኔ የምሰራው እኔ የምችለውንና ማቀውን ስራ ነው የምሰራው እና ስሰራ ምንድነው የሰራው ስራ ሁልጊዜ ሲያሳስበኝ የሚያሳስበኝ ነገር የእውቀት ችግር የደህንነት ችግር የጤና የልማት የእንደዚህ ነገሮች ናቸው ለኔ የሚያሳስቡኝ ብዙ ጊዜ የሚያሳስቡኝ ሰው እነሱ ላይ ነው ሰራይ ነበር ፋይሉን ማየት እኮ ምን ነበር ሲሰራይ ነበር ሰራይት የኛው እንትናዊ ዲሞክራሲያዊ ምንድነው አብዮታዊ ዲሞክራሲ እንትናዊ ዲሞክራሲ እንደዚህ እንትን ምናምን የሚል ነገር አይደለም ሰራይ ነበር አንድ እናት 10 ኪሎ ሜትር ሄዳ የውሃ እንዳትቀዳና አግረ መንገዱን ወያውሬ እንዳይበላስ ወይ ሌላ ችግር እንዳያጋጥማት በሯ ላይ የውሃ ጉድጓድ ሊሰራላት ነው ሲባል እና የፊት መሬ ነው ይለሱ አባይ ተገድቦ እንደዚህ እንደዚህ ሊደረግ ነው ሲባል እሱም ላይ ፊት መሬ ነው በዚህ በኩል ያለው እንትን መንገድ ተሰርቶ እንደዚህ ሊሆን ነው ሲባል እሱም ላይ አለሁኝ እንደዚህ አይነት ነገር ላይ በወሊድና በምናምን እንዳትሞት ሆስፒታል ሊሰራ ነው እንደዚህ ሊደረግ ነው ከተባለ እሱም ላይ ፊት መሬ ነኝ እሱ ላይ ሰለፋለሁ ምክንያቱም ይሄ የምፈልገው ነገር ስለሆነ ነው ስለዚህ ይሄንን ነው እየሰራሁ ይኖርኩት ይሄንን ስንሰራ ማንኛውም ሰው ደሞዝ እንደሚከፈለው እኛ በመናገብ በሚገባን ልክም ባይሆን የሚከፈለን ክፍያ እየተከፈለን ሰርተናል ክፍያ ተከፍሎናል አብዛኛውን ለልማትና ለሀገር ጉዳይ የሚባለውን ስራ በነጻና እንደው ከአበል ባልበለጸ ገንዘብ ሰርተናል ይሄንን የሰራ ሰው እንዲህ ሊነገር አይገባም ሰራዊት የራሱን ስራዎች እናያቸው ምንድናቸው የራሱ ስራዎች ሲባልኮ በዲፍን ኢትዮጵያ ውጭ ሀገር ባሉ ሰዎች በመናመን የተወደደልኝ የራሴን ስራ ሰርቻለሁ የራሴን ፊልሞች ይሄንን መድረክ ልናዘጋጅ ነው ሲሉ ግን እዛ መድረክ ላይ ምናልባት እንግዲህ ባለስልጣኖች ይመጣሉ ይናገራሉ ለምን እንደዚህ ሲባል እኔም ከዛ ጋር አደምረው እንጂ እኔ ነጠለው ባይሁን ከዚህ የሚል ስሜት ስላለኝና ቅሬታ እውነት ነው ሊኖረው ይችላል እኔም እንትን አደርጋለሁ ሁሉ ነገር እንደሆነ ሲባል ፌል አደረገ ይሄ እንደዚህ ሆነ የተሰሩት እንዳልሆነ የተወሰኑ ነገሮች ወደቁ ፌል አደረጉ ተበላ እንደዚህ ሚሊዮን ነገር ሰታይ ግን እውነት ነው እኔም ያመኛል እና ህብረተሰቡም ያ ስሜት ቢሰማው ብዙ አልኮንንም የምር ለመናገር አበዚህም ሆነ በዛ ኩርፋል አው ያ ኩርፋል ቅሪዋል አላውቀውም ባብሬጅ ያኮረፈው ንዝብ ምናልባት ሁሉም ህዝብ ነው ምናልባት ግማሽ ፐርሰንት ነው ምናልባት 20% ነው አናውቅም ነገር ግን ህዝቡ ቅር ብሎታል በተጋን ማስተዋቂያች እና በተለይ በአርባኛው የህዋት በአል ጊዜ ደግሞ የመጨረሻው እርሙን ያወጣበት በእናንተ ላይ በነገራችን ላይ ቤት እንደሆነ ካላቋረጥኩሽ የአርባኛው ካላቋረጥኩሽ ያንን ልብስ ለብሰን ሁሉም አርቲስት ነው የለበሰው ልብሱን ከነሽሩጡ ከነምኑ እና ፎቶግራፊ እናሳ ነበር ጠቅላላ ሰው እኛም ሌላውም ሙሉ ዶክመንት አለን እኛ አሁን ከሌ እንደዚህ ነው እንደዛ ነው የሚል ነገር ስለማልፈልግ ነው እንደሱ አይነት የወረደ ነገር ስለማልል ነው ታንክ ላይ ሁሉ ፎቶግራፍ ተነስተናል ፖስት ደርቦ አያለሁኝ ብዙ እንትንም ባለው አያለሁኝ አንዳንድ ጊዜ እንደዚህ ወጣ ምናምን ይለኝ እና ታንክ ላይ ፎቶግራፍ ተነስተናል በጣም እንደ ጉንዳን ወሮ ነው ጠቅላላ አርቲስቱ ታንክ ላይ ፎቶ ሲነሳ የነበረው ለእንትን ስትታሰብ ለእንደዚህ አይነት ለክፉ ነገር ስትታሰብ ዘመኑ ጥሩ ነው እሷን አውጥቶ የኔ ታንክ ላይ መነሳት ብዙ አንያ ነው ወታደር ነበርኩኝ እኔ ብሔራዊ ወታደር ነበርኩኝ ታንክ ላይ ፎቶግራፍ ለመነሳት እድሉ ስላልገጠመኝ ማሰልጠኛ ማከሉ ስለጨረስኩኝ ታንክ እዛ ሜዳ ላይ ስታገኙ ላይ ወጥቶ መነሳት ብዙ የሚደንቅ ነገር አይደለም ብዙ ጊዜ እንደምለው የታንክ ላይን ጉዳይ ሳነሳ እንኳን በኔ ግብርና ታክስ በተገዛ ታንክ ይቀርና ከአንበሳም ጋር እናሳለን ፎቶ አለ 6 ኪሎ ነው ይሄን ካገኘን ሜዳ ላይ ከዞን ከምናምን ጋር ሶ ታንክ ላይ ፎቶ ተነሳን ያችን ቆርጠው ግን ልክ ሌላ አይነት ነገር የጦሩ ሁሉ መሪ የህዋት እንትን ምንድን ይባል ምናምን መሪ
እንደሚባል አድርገው ተጠቅመው በተለይ እኛ ያደረጉትንም ሰዎች እናቃቸዋለን ምን ማንልብልብ ሆነ ያስጠቸው ከማለት ነው። አይደለም ሰራዊት አሁንም ይያመንክ አይደለምና ምናልባት እንደገና አድራጊ ፎቶግራፎቹን ታስቀይም መጥያቀል እንደዚህ መረጃዎች እኮ ያመየሰጠው ነው ሻማለልደት ነው የሚለው አፍሪካ ጣፈጠች የሚለው ሌላም ህዋት 40 አመት ሌላም ከጠቅላይ ሚኒስትሩ ጋር መልሼ አነሳዋለሁ እነዚህ መረጃዎች አሉ የነገርኩ አንተም የመለስክልኝ ነው በዚህ የኢትዮጵያ ቅር ብሎታል እና ለምን ቀራለው ማለት አችልም በጋድ ያለ ነገር ስለነበረ ስለዚህ እኔ ያመቻቸው ያለውት ከኢትዮጵያ ህዝብ ጋር ምትፈታው ነገር ካለ ምትናገረው ነገር ካለ ይቅርታ ምጠይቀው ነገር ካለ አዎ በጣም ቅር ያሰኛል ትክክል ነው እኮ እኔ እኮ አሁን የኢትዮጵያ ህዝብ አንዱ እኮ የኢትዮጵያ ህዝብ ነው ያደለው እንዴ አንዱ እኮ ነኝ እኔ ሌላ እንትን አይደለሁ ሰው እኔም እኮ ቅር ብሎኛል እኮ እኔ እንደውም የባሰ ቅር የሚለኝና የባሰ ማዝ ነው ደግሞ እኔ ነኝ የሆነስ ለመናገር ምክንያቱም ሌላው አዳምጦ ነው እኔ ግን ብየው ነው ወይም ደግሞ እዛ ጋር የነበረ እኔ ብቻ ባልሆንም በጣም ከሶስት ከአራት መቶ በላይ አርቲስት ነው የተሳተፈበት ፕሮግራሙን ዞሮ ዞሮ ግን እንደው እኔ መስቀሉ ልሸከም አንድ ጓደኛዬ እንዳለኝ ይሄ ነገር ሳይሆን ሲቀር እጅግ በጣም ነው የሚያሳዝነው በጣም ልብ ይነካል የኢትዮጵያ ህዝብ ቢናደድ ቢያኮርፍ ምን ቢል በፍጹም ሊፈረድ አይችልም እኔም ቅር አይለኝም ልክ ነው ምክንያቱም ይሄንን ብለን አፍሪካ ልጣፈጥ ነው ብለን ጓዳችን ውስጥ ስኳር ካጣን ያሳ እንትን ያረጋል ነገርኩሽ እኮ መብራት ሲጠፋ እኮ ነው ማብረከው ነው እናድር ስለዚህ ይሄ ልክ ነው የሚያሳዝን ነው እና እጅግ በጣም ቅር የሚያሳይ ነገር ነው እኔም በዚህ አጋጣሚ እንግዲህ እየሰራን ያማረበት ነገር ነው አሳምረን አቀረብን እንደዚህ ሆነን ብለን በኋላ ላይ እንደዚህ ውድቅድቅ ብሎ ማይሆን ነገር ሆኖ ስታዩ እሱ በጣም ያሳዝናል ለዚህ ቃል የለኝም ምን ይወጣው ማዝ ነው በጣም ብዙ ነገር ስለማዝን ማለት አሁን መልካም እንግዲህ በአሁን በህይወት የሉም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ወደ እሳቸው ለመለስ ነው ለእሳቸው አርቲስቶችን በሰበሰቡ ዕለት ላይ በአንተ አሁንም ፊታውራሪነት ነው የወርቅ ስክሪፕቶ ብዕር እንዲሰጣቸው የተደረገበት ነው ይህም ሌላ ራሱን የቻለ ቅሬታ አምጥቷል እሳቸው በደንብ አድርገው ቀይ ቀለም ታሪካቸውን ጽፈዋል ለምንድን ነው የወርቅ ብዕር የሰጣቸው እኛ የጠቅላይ ሚኒስትሩ አርቲስቶችን የሰበሰቡበት ጉዳይ ጠቅላይ ሚኒስትሩ ብዙ ባለሙያዎችን አነጋግረዋል ብዙ ማህበረሰብን አነጋግረዋል ብዙ የህብረተሰብ ክፍል አነጋግረዋል የጠቅላይ ሚኒስትሩን እዚህ ከአርቲስቱ ጋር የነበራቸውን ስብሰባ በተመለከተ ምንድነው ብዙ የሙያ ማህበራትን የህብረተሰብ ክፍሎችን ጠቅላላ በርካታ ነገር አነጋግረዋል ጠቅላይ ሚኒስትሩና የጥበቡ ዘርፍ ደግሞ የተረሳ ነው እንዴት እንትን ነው ስለዚህ ለምንድን ነው እኛንም አያነጋግሩን የሚል ጥያቄ በተደጋጋሚ ይነሳ ነበር እና ይሄ ጉዳይ ሲነሳ አንድ ኮሚቴ አቋቋሙና ሊያነጋግሯቸው ይፈልጋሉ እስቲ ኮሚቴ ተቋቋም ተባለ የህብረት ስነ ጥበባት ኮሚቴ የሚባል ተቋቋመ ወደ 13 ወይ 14 ዘርፎች በየማህበራቸው የተወከሉበት አንድ የህብረት ስነ ጥበባት ኮሚቴ ተቋቋመ ያ ኮሚቴ ካነጋገሩን ምንድነው ልንላቸው ምን ይችላል ምንድነው ምን ጠይቀው የሚለውን በየማህበሩ የስዕል የሙዚቃ እንደዚህ ፊልም ሁሉም ብቻ ሶ ከዛ ምን ተባለ ብዙ ጊዜ ሲሄዱ ጠቅላይ ሚኒስትሩ ያው እንግዲህ ሁሉም ሰው መቼም ያለውን ነገር ነው የሚሰጠው አሁንም በየቦታው ያንይሳቸው በሚሄዱበት ጊዜ ጋቢም ቡልኮ ምንም ይሰጣቸዋልና እኛ ደግሞ ሲያነጋገሩን ምን እንስጣቸው ሲባል ከኛ ሙያ ጋር ሊቀርብ የሚችለው ነገር ከብዙ ነገር ተብሎ ነበር ክራር ማሲንቆ እንደዚህ ዋሽ ነው ብዙ ተብሎ ግን ሁሉንም ሊያደርግ የሚችል ብዕር ነው ብዕር አንደኛ አሳቸው የሚጠቀሙት በብዕር ነው ብዕር ያው የጽሁፍ ስራ የሚሰሩት ብዕር ነው እንደገና ደግሞ እኛም ደግሞ በአብዛኛው ሙዚቃ ብቴ ፊልም ብቴ ምናምን ብዕር ስለሆነ ይሄንን ለማስተዋሻነት ብዕር እንስጣቸው በአጠቃላይ ኪነ ጥበቡ ማህበረሰብ ስም ብዕር እንስጣቸዋልና ብዕሩን ደግሞ ቀለሙ ሲያልቅ ቅርጫት ውስጥ እንዳያወረውሩት እዚች መሃሏ ላይ ፓርከር ነው ፓርከር እንደዚህ አይነት ስክሪፕቶ
እዚች ላይ ሁለት ተኩል 3 ግራም የምትሆን ወርቅ ዮርቅ እንዲባል ሙሉውን ወርቅ ለን ስለማይችል እሱ እንትን ስለሌለ እና እዚች ጋር ደግሞ ወርቅ አርገን እንስጣቸው ሊያሳውሱ እንደው እነዚህ ኪነቶች ጉዳይ ሊሉ ይችላሉ ተይብላቸው ላይ ማለትም ወርቅ ይጣላሉ ብለን ስለማናስብ ስላላሰብ ሶ በዛ ምክንያት ነበር እየሰጠናቸው ዮርቅ ብር ዞሮ ዞሮ እዛ ጋር ሰራይት እንዴት ተቀመጠ የሚባለው ደግሞ ሌላ ነገር ነው ደግሞ ማስተዋቂያው ጋዜጣው ምናምን ሁሉ አንድ ሰሞን ከሳቸው ጋር አኔ ቁጭ ብዬ የነበረው ነገር ሁሉ በጣም ከፍተኛ ነበር እሱን በተመለከተም በጣም የሚገርም ነገር ነው ህዝቡ ያለው አረዳድና ነገር ያለው እንደማንኛውም አርቲስት ጥያቄ ለጠይቅ አንድ ጥያቄ እዚህ ተዘጋጅቻለሁ ነው ብዙ ሰው ጥያቄ ጠይቅ ነበር እኔ ማን ጥያቄ እዚህ ተዘጋጅቻለሁ አሳውሳለሁ ናሽናል አርት ፈንድ የሚባል ነገር ኢትዮጵያ ውስጥ ያስፈልጋልና ይሄን ሊሰጠን ይገባል መንግስት የሚባል ብዙ ነገር ብቻ ያለው ዝርዝሩ ይቀርና እሱን ልጠይቅ ተዘጋጅቻለሁ ሁላችንም ቁጭ ብለናል ወደ 1000 ምናምን አርቲስት አለ እና 5 ደቂቃ ነው የቀረው እሳቸው ሊመጡ ነው ቁጭ ብለው ምናምን ሴኩሪቲው ምናምን ያው ይታወቃል ወጥረቱ ከፍ ሲል እና በዛ ሰዓት ነው የተጠራው ሰራይት አንድ ጊዜና ተባልኩኝ አንዴ ደ ምንድነው ደሞ ምን ተፈጠረ እና ተነስቼ ምንድነው ስል ፕሮግራሙን ሞዴሬት የምታደርገው አንተ ነህ እና አንተ ነህ መድረኩን የት ከእሳቸው ጋር መድረኩን የምትመራው አንተ ነህ ደ ወደ ቤቴ ደሞ ሄደው ነው ያልኳቸው ምክንያቱም አልተዘጋጀሁም አንደኛ እዛ ጋር ሄዶ መቀመጥ ምን እንደሚባልም እንትሩም የለኝም እንዴ ምን ማለት ነው ከእሳቸው ጋር ሁለት ወንበር እንደተዘጋጀቻለሁ ስቴጅ ላይ ሚኒስትሮች ነበሩ አቶ አሚን አብዱል ቃድር የሚባለው የባህል ሚኒስትር ነበሩ በእርግጠኝነት እሳቸው ነበሩ እዛ ቦታ ላይ መቀመጥ የነበረባቸው እና እሳቸው የባህል ሚኒስትር ናቸው እኛ ጉዳይ የሚመለከታቸው እሳቸው ያወያዩናል ብለን ስናስብ አንተ ነህ ተባልኩኝ ማለት ነው ሰደሊ በኋላ ረብሻ ፈጠርኩ እንዴት ሊሆን ይችላል አልኩኝ በቃ ምንድን ነው የምለው ምክንያቱም የኮሚቴ አባልም በሆን ከሰዓት በኋላ ፊልሜ መረቅ ስለነበር ሄሮሽማ የሚለው በጣም ቢዚ ነበርኩኝና ብዙ እንትን አላልኳቸውም ነበር እነዚህ ሰዎች ስማቸው አለ ከየማህበራቱ ስማቸው ምንድነው ጥያቄ የሚጠይቁ እነሱን መጥራት ነው አንድ 3-4 ጊዜ አማትቤ ነው የገባው ኦኬ እንግዲህ ጓደኞችን ስመጥራት አያቀተኝም በየጥያቄንም ለሌላ ሰው ሰጥቼ እኔ ተዘጋጀሁበትን ጥያቄ አለ ስቴጅ ላይ ወጣ ወደ ሌላ ሐሳብ ገባ ከዛ በኋላ በቃ ሐሳቡ እንኳን የነበረው የወርቅ ስክሪፕቶ በዛው ተያይዞ እንዲገባ ነው የወርቁማ ነገርኩሽ ገባኝ ወርቅ በጣም ከባድ ስጦታ ነው በእኛ ባህል አይ ቀላል ስጦታ አይደለም ግራሙ ምንም ሆነ ምንም ስለዚህ ይጻፉ ወደኖታል ይበርቱ ይግፉበት ኢትዮጵያም እንዱ ተቀጠለ ምን ይመስላል ማለት ነው አናው በፍጹም ታዲያ እንደሱ አይደለም ስክሪፕቶ ተሰጣቸው ቢጥሉትስ እንዳይጥሉት ያናከደ አይደለም እኛም ባንሰጣቸውኮ ወርቅ ባይሆንኮ ስክሪፕቶ ብዙ ስክሪፕቶ ያጣሉ ብለን አናስብም ግን እኛ ወርቅ ቀለበት ልንሰጣቸው አንችልም ሀብል ልንሰጣቸው አንችልም እኛ የምንሰራበት መነሻችን የሁሉም ነገር ብዕር ነው ያ ብዕር ደግሞ እንዳይጥሉት የኪነ ጥበቡን ህዝብ ማህበረሰብ እንዲያስታውሱት ምልክት የተደረገችበትን ብዕር ነው የሰጠነው እኛን እንዲያስታውሱን ነው የሚጽፉበት ነገር ምንድነው የሚጽፉት እነሳቸው ስለሆነ የሚያቆጥ ከዚህ ጋር ተያይዞ እሳቸው አረፉ ነፍሳቸውንም ይማረው እንግዲህ ሞቶቃሽ በጣም መሆን አያስፈልግም በእኛም ባህል በጣም ከባድ ነው ብዙዎች ኢትዮጵያውያን በሳቱ እንዳዘኑ ይታወቃል አንተ ግን ለቅሶውን በጣም አካረርከው እና አስተባበርክ ጭፈራ ቤቶች ካልተዘጓልክ ምን ሌላ ደግሞ ከሳቸው ጋር ተያይዞ እንደዚሁ ተነስቶ ባህል ህዝቡን በሙሉ አርቲስቱን አሰባስበ ነጠላ ለብሰው ያለቀሱ ከቴቶች ነጠላ አርገው ያለቀሱ እንዲያረጉ ያረገው ሰራዊት ነው ተብሏል በእርግጥ ይህ እንኳን ለጥያቄም የታወቀ ነው ማንም ቢሞት ጎረቤትም ሰው ሲጠላ የነበረ ሰው ቢሞት በእኛ ሀገር ባህል ይለቀሳል ለቅሶ ይደረሳል እና በእኛ ባህል የተለመደ ነው ግን ስለሚነሳ ነው የጠየቅኩ እንዲሁም እሱን በተመለከተ እኔ አሁንም ያው እንዳልኩሽ ነው የጓደኞቼን ሁሉ የአብዛኞቹን በጣም የአብዛኞቹን
ሰራዊት ላይ ሁሉ ነገር የመጣው ነገር እንሸከሙ መስቀሉ እንግዲህ ለምሰው ብዙ ነገር የሚሆናል እንኳን እንትን እንደሱ አይደለም የሚሆነው ራስ ማዘን ሲሞቱ ራስን አዘን ሰው ሁሉ እንዲያለቅስ ነው ነ ጠቅላይ ሚኒስትሩ ሲሞቱ በርካታ ሰዎች ወታደሩ መስራ ቤት ሰዎች እንትን እነከሌ እንደዚህ ሆኑ ደረሱ ለቁሶ ምናምን እንዴ አርቲስቱስ እንዴት ነው የሚሆነው የሚለው በራይ ሳይተር ካለው ሐላፊዎች ጋር ተነጋገረ። እኛስ እንዴት ነው ምንድነው ለምን አንሄድም? ለቁሶ ለምን አንደርስም እንደማንኛውም ሰው ለቁሶ ለምን አንደርስም ተባለ። በቃ ይሄ ጥሩ ነው ተባለ። ተሰባሰብን በጣም በርካታ አርቲስቶች መጡ። ከነሱ ነው ሐሳቡ የመጣው። ምን እናደርግ ተባለ። መጀመሪያ ደረጃ ናይት ክለቦችን ምናምኖቻችንን ንዝጋ። ምክንያቱም ጎረቤት ሲሞት እንኳን ቴሌቪዥን ይዘጋ፣ ሬዲዮ ይዘጋል። እንግዲህ አንድ ሀገር መሪ ሲሞቱ ለቅሶ ምን ነው ስሙ ጭፈራ ቤት ምናምን ይዘጋ። ከነሱ የመጣ ነው ፎር ዛት ማተር ጭፈራ ቤት ምን ይለኝ። ይሄንን ብናቆም እንደዚህ ብናደርግ ምናምን የሚል ነገር አመጡ። መልካም። ከዛ ደግሞ ስንሄድ እንዴት እንዳንዘረከረክ በሰልፍ እንሂድ የሚል ሐሳብ መጣሁ። መልካም። እንዴት ነው ወንዶቹ ጥቁርና ነጭ ለበሱ? በጥቁር እንደው ጥቁር ሱት በነጭ በጥቁር ከረባት ምናምን በዝለብሱ ጥሩ ነው። አሁንም ከኛ ማህለ አርቲስት አንድ ሴት አርቲስት ናት ጆን አውታ ለምን እንደ ባህላችን ነጠላ ዘቀዘቀ ነው አንሄድም ማለት በሙሉ ጭብጨባ ነው የተቀበሉት እዛ የነበሩት አርቲስቶች። እኔም አይደለሁም ነጠላ ዘቀዘቀ ያልኩት የኔ እንትን ስላሉ። ከዛ በኋላ በቃ በዚህ መሰረት ተነስተን አሰላለፋችን ሁሉም ሰው እንደ በዛ ልክ ስለይመጣ እንዲሁን የሚደርሰው የሚወጣው የሚገባው እንዳለ ሆኖ እኛ ደግሞ ትንሽ በቲቪም በምንም ስለምንታይ እንደው መስመር ይዘን ብንሄድ እንዳንዝረከረክ በሚል ስሜት ነው የነው። ጧፍ ይብራ ጧፍ አብራ እስጢፋኖስ ጋር ስንደርስ ከብሔራዊ ቲያትር ተነስተን አንድ ሰው ከመሃል እሱንም ሰው ያቀዋለሁ ያው እንተውና ሰሞ ምን ነው ተለየህን መስከረም ሳይጠባ እንቁጣጣሽ ድርሶ ሳና ጌጥ ነው ሳና ዚምባብዌ ባባባ ሚል ግጥም እሱን አለ። እና ዛ ያለው የኪነ ጥበብ ሰው ነው ለመዘመር ያቀተውም በራሱ ቢጅሩት ነው ዝቅ አርጎ እሱን ሲል ሁሉም ተቀበለው ይሄንን መዝሙር። እሱን ይያልን ጠቅላላ ጧፍ ተይዞ ወደ ቤተ መንግስት ሄደን ቤተ መንግስት ስንገባ ምክንያቱም አመጣጣችን እንዴ ተሰለፈን ብዙ ላይቭ ተላልፈ ነበር ያው ቴሌቪዥኑ እዛን ሰሞ ሌላ ነገርም ያስተላልፈዋል ነበርውና ለከኛ ስንመጣ ወይዘሮ አዜብ ወጣች መጣሽ ተቀበለችን። ሴቶቹ አለ ቪዲዮ ምንም አለ ዝቡሉ ተላቀሰ እዛ ያለው ሰው። ከዛ በኋላ ሁሉም ቁጭ አለ። እሱ ነው እንግዲህ ለቅሶ መድረስ ማለት ለቅሶ ደረስን። ከዛ ተመለሰው ወጣን እንዳመጣጣችን ተሰልፈን። አዎ መልካም። በመጨረሻ ከዛ በኋላ ግን ሰራይት እንደዚህ እንትን ጨፈራ ቤት አዘብ የሚባል ነገር ያው እኔን ብዙ ጊዜ አንዳንድ ሰዎች ስላሉ ትንሽ እንትን የሆኑ እቺን ነገር ተጠቅመው ሌላ ሌላ ነገር ሲያደርጉ የነበረው ራሳቸው ባደረጉት ነገር ነውና ለዚህ ደግሞ ብዙ እንግዲህ እግዚአብሔር ስለሚያውቀው ነው ያደረኩትን ብዙ እሰጣ ገባል ገባም ከግለሰቦች ጋር። መልካም። እንግዲህ በመጨረሻ ከሼህ መሐመድ በኢትዮጵያዊ ቢሊየነሩ ጋር የነበራችሁ ወዳጅነት የሚታወስ የሚወሳ ነው። እሳቸው አሁን በእስር ይገኛሉ በሳውዲ አረቢያ እና ከእሳቸው እስርን ተከትሎ አንተና ወዳጆች በጣም ተጎድታችኋል ይባላል። ጉዳቱ ያናሉ የሚባለውን ያሉ የደረሰባችሁ ጉዳት አለ? ማንም ሰው ሲታሰር እንዲህ አይነት ችግር ሲገጥመው ከማዘን መስተቀር እንዴት አይነት ነገር እኮ ወይ አረ የሼክ መሐመድ አላሙዲን መታሰር ማንኛውም ሰው ሲታሰር ሲጎዳ ወይም ደግሞ ሲያልፍ እንደሚያሳዝነው ሁሉ እኔም ያሳዝነኛል። እና ጎርቷል ወይ ላልሹ በዚህ ልክ ነው ይጎዳ ይችላልና እሳቸው ኪነት ስለሚወዱ የኪነት ሰው ስለሚወዱ ልክ እንደሌላው ሰው ሁሉ እኔንም እንደዚሁ በደብ አድናቂ ናቸው
ያደንቁኛል ጥሩ ስሜት አላቸው ለኔ ስለዚህ እንዲህ አይነት ዜና ስትሰሚ ያሳዝናል ማንንም ደግሞ እንዲታሰር እና እንዲጎዳ እንደማይፈልግ ጠቅላይ ሚኒስትራችንም ሳውዲን ጎብኝቶ የመጡ ጊዜ ተናግሯል ሱነ ጋራለሁ ጥያቄሽ ከሆነ ነነቀምት ስቴዲየም ሲሰራ አልገኝም አላስተባብርም ብላል አዎ ለምን እሱ ጉዳይ ብዙ ጊዜ እንደዚህ አይነት ጥያቄዎች ይመጣሉ እንደዚህ አይነት ጥያቄዎችን እምቢ የማለት እንትን አለኝ ያልሰራዋቸው ይበዛሉ ከተጠየቋቸው ባይ ዘ ወይ የነቀምት ስቴዲየም አንዱ ነው በርካታ ሰዎች ናቸው መጥተው የነቀምት ስቴዲየምን ልንሰራ ነቀምት ላይ ስታዲየምን ልንሰራ ስለሆነ ቴሌቶን ሊዘጋጅ ነውና ያንን ቴሌቶን መድረኩን መራድልን አሉኝ እሺ እና እንዴ ስታዲየም ልሰራ ነው ነቀምት አው ጥሩ ነው ግን ከስታዲየም በፊት ሌላ የሚቀድም ነገር የለም ወይ ምክንያቱም ነቀምት ሪፈራል ሆስፒታል እንደሌለ አቃለሁኝ አሉ የሚዛዘበዶች ከወለጋ የሚመጡና ለትንሽ ህመም ሁሉ ወደዚህ ይመጣሉ ወደ አዲስ አበባ ይመጣሉ የማይመጡስ ደግሞ እዛ እንግዲህ ህይወታቸው ሊያልፍ ነው ችግር አለ ማለት ነው ስለዚህ እኔ ነቀምት ስታዲየምን ለመስራት እንደ አርሶ አደሩ ከብቱን ሸጦ ወይም ደግሞ እህሉን ሸጦ ለስታዲየም ማዋጣት ይቀድማል ወይስ የፕራዮሪቲ ጉዳይ ነው ስታዲየም አይሰራለም ስታዲየም መስራቱ መልካም ነው ግን ከዛ በፊት እኔ ደግሞ ስሰራ በደንብ ነው አዋጡ እንዲያርጉልን ነው መቀነቷን እየፈታች አንድ እዛ አካባቢ ሰው ለስታዲየም እንድታዋጣ እየበጠየቅ ሞራል የለኝም ይህንን ላደርግ አልችልም ስለዚህ ይቅርታ አልሰራም ምክንያቱም ስለማያሳምነኝ የሚቀድም ነገር ሌላ ስራ አለ የሚል ነገር አልኳቸው አይ ገንዘብ እኮ ከፍለን ነው ገንዘብ ከፍለሃለን ፕሮጀክቱን ልንሰራ ነው እሱን አስተባብረልን አለ የለም አልሰራም እሱ ይሄንን አልሰራም ይሄ ነው የነቀምትን ሳይደም ሌሎችም እንደዚህ አይነት ጥያቄዎች አሉ እና እነዚህ ፕራዮሪቲ መደረግ የሚገባቸው ነገሮች ይያሉ ይሄ ሰምታይምስ ለግዠሪም የሚመስል እንደው ቅንጦትም የሚመስል ነገር ስለይ አይደለም ግድ የለም ይሄ አሁን አይደለም አስቸኩለንም አንሰራም የሚል አይነት ነገር አንጻር ነው እዛ አልሰራም ያልኩት በተመልካቾች ስም በኤልቲቪ ስም እዚህ ድረስ ለቃለ መጠይቅ ስለመጣህ በጣም አድርጌ ነው የማመሰግነው ከምስጋና ጋር መልካም እድል እኔም እድሉን ስለሰጣችሁኝ በጣም እጅግ በጣም አመሰግናለሁ የማስተላልፈው ግን እኔ አንድ ሰራዊት ፍቅር የሚባል አንድ ግለሰብ ነኝ ብዙ ሰው የሚያቀኝ አንድ ግለሰብ ነኝ ነገር ግን አንዳንድ ጊዜ እንደው ተደጋግሞ ይባላል እና ይሄ በሰዎችን የሌለባቸውን ነገር በማድረግ ምናምን የሚደረግ ነገር በተለይ የማህበራዊ ድረገጽ አጠቃቀማችንን እናስተካከል ለብዙ ነገር ስለማይሆን እንደ ሀገርም ችግር እንዳይፈጥርብን እሱ ነው ከዛ ውጭ ግን ሀገራችንን እጅ ለእጅ ተያይዘን ለማሳደግ በጋራ እንነሳ ነው ሰላሙን ያብዛልን ሰላም ይምጣልን ፈጣሪ ኢትዮጵያና ህዝቦቿን ይባርክ የሚለውን ሰላማዊት ኢትዮጵያን ተመኝቼ እኔም ባቆም ደስ ይለኛል አመሰግናለሁ እሺ እኔም መልካም እድል እመኝልሃለሁ በድጋሚ አመሰግናለሁ እዚህ ድረስ ስለመጣ እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ ቀን እስከምንገናኝ በያላችሁበት ደህና ሰንብቱ